ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ዘወትር በዚህ ሰዓት ወደ እናንተ የሚደርስላችሁ ምንትዋ ፕሮግራማችን ጀምረዋል። እንድትከታተሉን እንጋብዛለን። በዛሬው ፕሮግራማችን ለረጅም ዓመታት በዳኝነት እያገለገለች የምትገኘውን ወይዘሮ ትርንጎ ጎሹን ወደ እናንተ እናቀርብላችኋለን። ወይዘሮ ትርንጎ ጎሹ እንግዲህ ከ15 ዓመት በላይ በዳኝነት በተለይም ደግሞ ወንጀል ነክ የሆኑ ጉዳዮችን እየዳኘች ያለች ዳኛ ነች ማለት ነው። ህይወቷን ቃላይ ተሞክሯን እንዲሁም ትውስታዋን ታወሳናለች ማለት ነው። የተከበራችሁ ተመልካቾቻችን እንድትከታተሉን በአክብሮት እንጋብዛለን። ይግባኝ ያስቀርባል ያስቀርብም ጉዳይ ነው። በወረዳ ፍርድ ቤት የቀረበው ጉዳይ ያሰርና ሰራተኛ ጉዳይ ሲሆን ክርክር ተደርጎበት ውሳኔ ተሰጥቷል። በውሳኔው በከፊል ቅሬታ ኑሯቸው ደግሞ ወደዚህ ወደ ከፍተኛ ፍርድ ቤት ይግባኝ መጣው ተሻሽሎ ተወስኖ ተልኮ አፈጻጸሙ ሲቀጥል ከተወሰነው ገንዘብ ላይ የሥራ ግብር ሲቀነስ የጡረታ ግብርም ሲቀነስ በአግባቡ አይደለም የተቀነሰው እና በውሳኔው መሰረት አልተፈጸመልኝም በሚል ነው ቅሬታ የሚያቀርበው። እኔም መዝገቡን ሳየው የጠበቃ አበል ተወስኖላቸዋል። ከጠበቃ አበል ሁሉ ሳይቀር የተቀነሰ መሆኑን ያሳያል መዝገቡ። ስለዚህ ያው በአግባቡ በውሳኔው መሰረት ያልተፈጸመ መሆኑን የምስር ፍርድ ቤት ያፈጻጸም ሂደቱ ያሳያል እና በኔ በኩል ያው ያስቀርባል የሚል ሀሳብ ነው ያለኝ። ምን ይመስላችኋል? አሰር አፈጻጸም ተከሳሹ ማለት ነው። ያው ወደ ስራ ስላልተመለሰ ያው የስራ ልምድም ስለሚጠይቅ ይመስለኛል ያን አስቦ ነው የቀነሰው እና አቀናነሱ ላይ ግን ቢያንስ አሁን የጠበቃ አበል ሊቀነስ የሚገባው አይደለም። እንደ ይሄ ያስቀርባል የሚባል ነው። ይሄ ባልና ሚስት ጉዳይ ነው። ከዚህ በፊት ከአሁን ሁለተኛ መሰጭ ጋራ ያሁን ይግባይ ባይ
በባልና ሚስት ሀብት ንብረት ተከራክረው ነበር። በክርክር ሂደትም ለአሁን ይግባኝ ምክንያት የሆነው አንዱ ድርሻ ሀብቴን ያካፍለኝ በሚል ነው ክስ አቀርባይ ነበር። በስር ፍርድ ቤትም ይሄው የጋራ ሀብት ነው ይካፈሉ ተብሎ በዚህ ፍርድ ቤት እሱ ይግባኝ መጥቶ እንደ ባልና ሚስት የቆዩ ናቸው እንጂ ባልና ሚስት አልነበሩም። የስር ፍርድ ቤትን አጽንቶ መልሶታል። ከአፈጻጸም ሂደት ላይ ያለ ሁለተኛ መልስ ሰጪ ጋራ በባልና ሚስት ንብረት የኔ ድርሻ ሆኖ ያለ ሳላውቅ የኔ ሀብት ንብረት አስወስነውታል በሚል ነው ያሁን ይግባይ መልስ ሰጪ እንድትሰጥበት ተደረገና ክርክር ተደርጎ ታሳይ የነን ንብረት ሳይሉ ስለሚኖራት በዛ ረገድ ያስቀርባል ብለናል። ስሜ ትርንጎ ጎሹ ይባላለሁ። በአማራ ብሔራዊ ክልላዊ ጠቅላይ ፍርድ ቤት የባህር ዳር አካባቢው ከፍተኛ ፍርድ ቤት የፍትሐብሔር ጉዳዮች ዳኛ ነኝ። እናርጅና ነውጋ ወረዳ ደብረ ወርቅ ከተማ ነው የተወለድኩት። እዛ እስከ 7ኛ ክፍል ከተማርኩኝ በኋላ አባቴ ዙቡራ ግንተው ወደ ቢቸና ከተማ ሲመጣ መጣል። ከዛ በኋላ ያለውን ትምህርቴን እስከ 9ኛ ክፍል እዛ ተማርኩኝ። 10ኛ ክፍል ደግሞ ሌላ ቦታ ላይ ተማርኩ። ወንድሜ ታላቅ ወንድሜ መምህር ነበር፣ ደጋዳሞት ያስተምር ነበር። ከሱ ጋር ሄጄ 10ኛ ክፍልን እዛ ነው የተማርኩት። ከዛ በኋላ እሱ ቦታ ሲቀየር ተመልሼ እኔ ወደ ቤተሰቦቼ ሄድኩኝና 11ኛ እና 12ኛ ክፍልን ቢቸና ከተማ በላይ ዘለቀ ትምህርት ቤት ነው የተማርኩት። ከዛ በኋላ ያው የመጨረሻው የውጤት 94 ማለት ነው ማትሪክ የመጨረሻው ነበር በእኛ ጊዜ ማለት ነው። ባህር ዳር ዩኒቨርሲቲ በማታ ፕሮግራም ህግ ዲፕሎማ ተመዝግቤ ያን ተከታትዬ ጨረስኩ በዲፕሎማ ማለት ነው። ስራዬን እየሰራሁ ደግሞ ጎን ለጎን ትምህርቴን እየተማርኩኝ ነበር። ያው መቼም አንድ ቦታ ላይ አትቆሚ ወደ ላይ ወዳሉት ደረጃ ከፍ ለማለት በግሌ ትምህርቴን እየተማርኩኝ ነበር። 2003 ላይ ነው የጨረስኩኝ ዲግሪን ማለት ነው። ለመጀመሪያ ጊዜ እኛ በተቀጠርንበት ሰዓት የቅድመ ስራ ስልጠና ነበረ። ያን ስልጠና ወረታ ከተማ ላይ 2 ዓመት አካባቢ እዛ ቆየን በስልጠና ማለት ነው። ስልጠናውን ጨርሰ ማለት ነው በጣም ነው ዳኛና አቃቤ ሕግ የተለየ ማለት ነው። እና ያኔ ያው ብዙ ሰው እኔንም ጨምሮ ዳኛ የመሆን ፍላጎት ነበረው። እና እጣ ሲወጣ ዳኛ ሲል እኔ በጣም በቃ የተደሰትኩ ማለት ነው። ከቤተሰብ ተነጥለሽ መሄድ ወደማታውቂ ቦታ የሆነ አንደኛ ደግሞ ዳኝነት እንትን ከባድ ነው ለሰው ማለት ነው። እይታው ሪስክም ሊኖረው ይችላል። ከዛ አንጻር ያው ብዙም እንትን ያልኩት ነገር የለም፣ ፍራቻ የለም ማለት ተለማምደን ነው ወደ ስራ ይሄድ ነው ማለት ነው። መጀመሪያ 3 ወር አቃቢ ጉነን እንሰራለን፣ 3 ወር ደግሞ ዳኛ ሆነን ሰርተን ተለማምደን ነው ወደ ስራ ይገባል ማለት ነው። 2004 መጨረሻ አካባቢ ለከፍተኛ ፍርድ ቤት ውድድር ወጣ። ከዛ አጋጣሚ ለመጀመሪያ ጊዜ ነው የተፈተንኩኝ ከፍተኛ ፍርድ ቤት ውድድር። ተወዳድሬ ተፈትኜ አለፍኩ የጽሑፍ ፈተናው ማለት ነው። ከዛ በኋላ የሆነ ማጣራት ከስነ ምግባር ምናምን ብዙ ነገሮች እነዛ ማጣራት ሂደት ነበረ። ያ ተጣርቶ 2005 ላይ መጋቢት አንድ ጀምሮ ወደ ከፍተኛ ፍርድ ቤት ገባው ማለት ነው። እና ያኔ አጋጣሚ እንደውም የመጀመሪያ ልጄን የወለድኩበት ሰሞኑ ጊዜ ነበር ያኔ። ከዛ ከፍተኛ ፍርድ ቤት ያኔ ምዕራብ ጎጃም ዞን ከፍተኛ ፍርድ ቤት ተብሎ ነው የሚታወቀው። 2005 መጀመሪያ አካባቢ ጥቅምት አካባቢ ላይ ምዕራብ ጎጃም ዞን ከፍተኛ ፍርድ ቤት እና ባህር ዳር አካባቢ ከፍተኛ ፍርድ ቤት ተብሎ ለሁለት ተለያየ ማለት ነው። ያኔ እኔ ምዕራብ ጎጃም ዞን ከፍተኛ ፍርድ ቤት
ፍኖተ ሰላም ነበር እንሰራው ማለት ነው። መጀመሪያ ወደዛ ነው ሄድኩት። ከዛ ያው ባለቤቴ እዚ ከኔ ተመሳሳይ ሙያ ነው የሚሰራው። ይልማናዴሳ ወረዳ ፍርድ ቤት ይሰራ ስለነበረ በትዳር ምክንያት በዙጉር 2011 በባህር ዳርና አካባቢዋ ከፍተኛ ፍርድ ቤት በዙጉር መጣው ማለት ነው። ወንጀል ችሎት አገለገልኩ። በዳኝነት ስራ ሰራው። ወንጀል ችሎት ላይ ካነሳና አይቀር ለሴት አይደለም ለሴት ሌላ ከባድ ነው የሚባለው የወንጀል ችሎት እንዴት ነበር? ግዴታ ነው መመደብ ወይስ ፈልገሽ ሆነ የገባሽ? እንዴት ነበር ወደዛ የገባሽ? ያው የግዴታ ነው የፍላጎትም ጉዳይ አይደለም። ስት ማሪያው ወንጀል ፍታብር ተብሎ የሚከፋፈለው ለአሰራር እንዲመች ነው በእንትን የሚከፋፈለው እንጂ ሁሉንም ስራ ልሰሪ ነው ወደ ዳኝነት የመጣሽው። እና ያኔ ሐላፊ እዛችሉ ወንጀል ስራ ትሰራለች ብሎ ስለመነብ ወደዛ ሲመደብ ተመጣን ወንጀል ችሎት መስራት ጀመርኩ ማለት ነው። ምንድነው ወንጀል ችሎት? ከባሉ ከፍታብር ችሎት ያው ወንጀል ችሎት ከፍታብር በሰው ህይወት ላይ እና በሰው ነጻነት ላይ ነው የምትወሰኝ። የፍታብር ጉዳይ በንብረት ላይ ነው የምትወሰኝ። ልዩነቱ እሱ ነው። ስለዚህ ተጠቃሚው በጣም ፈልጠኝ ካለ አሁን ወንጀል በጣም ወንጀል ከፍታብር እንትን እንደው ጥንቃቄ በተለየ ሁኔታ ይፈልጋል ብዬ አስባለሁ። ለምሳሌሽ በሰው ህይወት ነጻነት ላይና ህይወት ላይ ነው የምትወሰኝ እና እዛ ላይ ሲሆን ያው ጥንቃቄ አድርገሽ መስራት። ፍታብርም ጥንቃቄ አይፈልግም ይያልኩ አይደለም፣ ግን የተለየ እንትን በቃ ትኩረት እንድትሰጪው ነጻነቱን አጥቶ ማረሚያ ቤት ያለ ሰው ነው ዋስትና ተከልክሎ ማረሚያ ቤት ያሉ ሰዎች ናቸው። ከዛ ገዛንጻ ያው ወንጀል ትንሽ እንትን ይላል። ማስረጃው ነው የተሽ ወይ በነጻ ነው የሚሰናበት ወይ ጥፋተኛ ነው የሚሆነው ማለት ነው። የወንጀል በወንጀል የተከሰሰው ማለት ነው። በአብዛኛው ከፍተኛ ፍርድ ቤት የሚታየው በግድያ ወንጀል፣ ከባድ ከባድ የሆኑ ወንጀሎች ናቸው የሚታዩት። ቀላል ቀላል የሆኑ ወንጀሎች ወረዳ ፍርድ ቤት የሚታዩ ጉዳዮች አሉ። እነሳ በይግባኝ ታያለሽ። ቀጥታ የምታያቸው ከግድያ ጋር ከባድ እምነት ማጉደል፣ እነዚህ እነዚህ ነገሮችን ታያለሽ። ወንጀል እንትን በከፍተኛ ፍርድ ቤት ደረጃ ማለት ነው። ባጃጅ ያሽከረከረ ያኔ ወቅትን ባጃጅ ማምሸት ምናምን ተከልክሎ ነበር። እዚህ ባህር ዳር ከተማ ላይ ክልከላ ያለ የሆነ ቦታ ላይ ሲሰራ ያመሸን ሰው ይዞ ወደ መኖሪያ ቤቱ ለመውሰድ 4 ሰዓት አካባቢ ሲሄድ ባጃጅ ያሽከረከረ ከኋላ ደግሞ ጓደኛው ሆኖ ባጃጁ ቁም ሲሉት ጸጥታ አስከባሪዎች ያው ፈርቶ ይመስለኛል ክልከላ ስላለ ባጃጅ ማሽከርከር በምሽት ማለት ነው። ከዛ በኋላ አልቆምም ሲል ከነዛ ከጸጥታ አስከባሪዎች በተተኮሰ ጥይት ከኋላ የነበረ ልጅ ተመቶ ህይወቱ ያልፋል፣ ሕክምና ላይ ደርሶ ማለት ነው። ከዛ በኋላ በዛ ጉዳይ በዛ እንትን ተከሶ የጸጥታ አካል ፖሊስ ይመስለኛል ፖሊስ ነው ተከሶ መጣ። ያው ጉዳዩን አይተን ያው ውሳኔ የሰጠንበትን እሱን አስታውሳለሁ። ማለት እንትኑም ትንሽ የሆነ ከልጁ አሟሟት ምናምን አንጻር ከሁኔታው አንጻር ስታየው እሱ ትዝ ይለኛል። አማራጭ መጠቀም ነበረበት ወይ ሌላ ቦታ እንዲ ጸጥታ የሚያስከብር አካል ካለ ከነሱ ጋር ተደዋውሎ እንዲያስቆሙት፣ ካለበለዚያ ደግሞ የሰው ህይወት ከሚያልፍ ሌላ እንትን ድርጊት የፈጸመው ነገር እስከሌለ ወንጀል ፈጽመው እስካልሆነ ድረስ በይቅርታ ቢያልፍ ማለፍ ይቻል ነበረ። በዛ ሁኔታ የሰው ህይወት ጠፋ ማለት ነው። አስቀድሞ ተዘጋጅቶ አይደለም ድርጊቱን የፈጸመው። በአጋጣሚ ያው በተፈጠረው ሁኔታ ነው እና ያ በተራ ግድያ ወንጀል ነው ተከሶ የቀረበው የነበረ። ቅጣቱ 9 ዓመት ወይም 10 ዓመት አካባቢ ነው የተወሰነበት ማለት ነው። ልጆቹ ወጣቶች ናቸው፣ ተማሪዎች ናቸው። 9 ወይም 7 ሆኖ ማለት ነው
የሆነ ቤት ይወስዱና አሷል የተፈራረቁ ያስከትሉ መድፈር ፈጸሙባት። ያ በነዛ ድርጊት በፈጸሙ ሰዎች ወረዳ ፍርድ ቤት ጥፋተኛ ብሎ ቅጣት ወስኖባቸው በይግባኝ መጣ። ዞሮ ዞሮ እኛም ጉዳዩን አይተን እኛም በይግባኝ ደረጃ አያስቀርም ማለት ተገቢ ነው የስር ፍርድ ቤት ብለን ያየንበት ሁኔታ አለ። እሱን ማስተዋወሰው አሁን በዚህ አይነት ኬዞች ሲመጡ በእርግጥ ዳኝነቱ አለ፣ ሴትነት አንጀቱም አለ እና ምኑ ነው የሚያስገድዳችሁ? አሁን እዛ ላይ ለምሳሌ በዚህ ተደፍረው የሚመጡ ሴቶች ባል ከሚስት ጋር ተጣልታ ሚስት ተጎድታ ምናምን ስትመጣ እንደ ዳኛ እንደ ሴት ሆነ ስታስቢው ሴት ስለሆንሽ እና እሷም ሴት ስለሆነች የተለየ ከህጉ አልፈሽ የምታደርጊው ነገር የለም። ውስጥሽ የሆነ ነገር እንትን ሊልሽ ይችላል፣ ግን ያ ውስጥሽ የተሰማሽን ነገር ወደ እንትኑ አታመጪው፣ ወደ ስራው ማለት ነው። ወንበር ማውረዳ ፍርድ ቤት እጀ እየሰራው በነበረበት የባልና ሚስት ጉዳይ ነው። ባልና ሚስቱ ተግባብተው በትዳር መቀጠል አልቻሉ እና የሰባት ዓመት ወይም የስምንት ዓመት ህጻን ልጅ ነበራቸው ወንድ ልጅ። ከዛ ያው እነሱ ሲለያዩ ልጁ ወደ አንደኛው ሂዶ ነው የሚያድገው። ከዛ በኋላ ከእናትየው ጋር ነበር ያኔ። አባትየው እኔ መያዝ እፈልጋለሁ፣ ፍላጎቱ ይጠየቅልኝ ከማን ጋር መኖር እንደሚፈልግ አለ። ህፃኑ መጣና ፍላጎቱ ከማን ጋር መኖር የምትፈልግ ብለሽ ትጠይቃለሽ። አንዳንዴ ለልጁ እንትን እናትና አባቱን ከውጭ ልታረጊያቸው ትችያለሽ፣ ችሎት ላይ ሳታስገቢ። ከዛ በኋላ ስጠይቀው ከእናት ጋር ወይስ ከአባት ጋር መኖር የምትፈልግ ስለው ከሁለቱም ጋር ይለኛል። ከሁለቱም ጋር መኖር አትችልም፣ አንደኛው መምረጥ አለብን። አይ እኔ ሁለቱን ፈልግ፣ ከሁለቱም ጋር መኖር ፈልግ ብሎ መጨረሻ ላይ አለቀሰ። ከዛ በኋላ ሲያለቅስ በቃ የልጁ ጭንቀት በጣም እንትን አለኝና እኔ ማብር አለቀስኩኝ። እና ይሄ በጣም ውስጤ እስካሁን ድረስ አረሰው የልጁ ነገር ማለት ነው። መጨረሻው ዞሮ ዞሮ ፍላጎቱ በቃ እናቱ ትሻላለች እና ከእናቱ ጋር እንዲሆን ማለት ነው። ለልጅ አስተዳደግ ከአባት እናት ትሻላለች፣ በዛ መንገድ ከእናቱ ጋር እንዲሆን አደረጉ ማለት ነው። ወንጀል ላይ ቆይተሽ ወደ ፍትሐብሔር ትመጫለሽ፣ ፍትሐብሔር የቆየ ወደ ወንጀል እንጂ እየተቀያየርሽ ነው የምትሰራ እንጂ አንድ ቦታ ላይ ብዙ ጊዜ የምትቆይበት አሰራር የለም። ከጥቅምት ጀምሮ ፍትሐብሔር ላይ ሰራ። ወንበር ማውረዳ ተመድበን በሄድንበት ጊዜ ብዙዎች ሴት ነው ይሄድ ማለት ስድስት ወይም ሰባት ማለት ነው። እና እንደዛ ስንሄድ ሰው የሆነ ሴት አትሰራም አይነት ነገር እንደዛ አይነት እንትን ነበረው። ግን በኋላ ሁላችን አብረን ምስ ነበሩ ስማችንን ቀይረን ሁሉም ከዛ የመጣው ማለት ነው በስራ ሴቶች ትንሽ እንትን ናቸው፣ ስትሪክት ማለት ነው ለስራቸው በጣም እንትን ናቸው። ከዛ አንጻር ይመስለኛል እንደዛ አይነት አባባል የሚባለው ማለት ነው። አሁን በአጋጣሚ የሆነ የእለት መዝገብ እንኳን ሲኖረን ስንሰራ ካልጨረስን እኔ መሄድ አልፈልግም ማለት ስራዬን ካልጨረስኩ ትቼና መሄድ አልፈልግም። ልጆች አራት ልጆች ናቸው። ሁለቱ ተማሪዎች ናቸው። ባህር ዳር አካዳሚ ነው የሚማሩ። ያው ሴቷ ልጅ ትልቋ የመጀመሪያ ልጅ ናት። ያው በትምህርቷም ጥሩ ናት፣ ትሞክራለች። የደረጃ ተማሪ ናት። ይህ
ያው ወደ ህግ ትምርት የገባው ታላቅ ወንድም ያለ ያስተማረኝ ወደ ህግ አንድ ትምርት እንዲገባ እሱ ነው እንትን ያለኝ ማለት ነው። መጀመሪያ የሚያስመዘገበኝ እሱ ነው። በዛ ሁኔታ ነው ወደ ህግ ትምርት የመጣሁት ማለት ነው። ከዛ ሲሄድ ባለሙያ ምን አለሽ ነው ስለሽ? ትምርቱ ላይ ከገባሽ በኋላ የሚጠብቅሽ ህግ ባለሙያ መሆን ነው። ወይ ዳኝነት ነው ወይ አቃቢ ህግ ነው። የህግ ባለሙያ ባልሆን ነርስ ሆናለሁ። የነርስ የነበረው ማለት ነው። በህይወቴ አስቸጋሪ የምለው ነገር ያው ልጆች አሉ ብዬሻለሁ። ሞግዚት ታጫለሽ ልጆችን ለማሳደግ እንድትስቴ ማለት ነው። እና የሆነ ጊዜ ላይ ሰራተኛ አጣሁ። እናቴ ብትኖር ኖሮ ትይዝልኝ ነበር፣ ለችግሬ ትደርስልኝ ነበር ብዬ በጣም ተሰማኝና አለቀስኩኝ። ሳለቅስ ከተከራየሁበት ቤት ጀርባ ያለችው ሴት መጣችና አየችኝና ምን ሆነሽ ነው ስትለኝ፣ ያው ችግሬንም ታውቃለች፣ በቃ ምንም ችግር የለም ልጅ እስክታገኙ ድረስ እኔ እይዘዋለሁ አለች። ከዛ በኋላ ለሷ እየሰጠ ወደ ስራ መሄድ ጀመርኩ ማለት ነው። የዳኝነት ስራ ደግሞ ቢሮ ላይ ብቻ ሰርተሽ የምትታየው ስራ አይደለም። እቤትሽን ተከትሎሽ ይሄዳል። ያን ስራ ይዘሽ ስትሄጂ ልጆች አሉ፣ የቤተሰብ ኃላፊነት አለ። ያ ሆኖ በጣም ትፈተኛለሽ። የሆነ ነገር አደርጋለሁ ወይም እሆናለሁ ብለሽ ካሰብሽ ይሄ በመሀል የሚመጣው ችግር አያግድሽም። እሆናለሁ ብለሽ ስላሰብሽ ማለት ነው። እና የሚመጡ ችግሮችን እንደየችግራቸው እያየሽ ይወገዳል ማለት ነው። ችግሩ አብሮ አይቀጥልም። ጊዜያዊ ችግር ሊሆን ይችላል። ያንን ደግሞ በምን መንገድ ችግሩ ይፈታል የሚለውን አይተሽ ችግሩን ፈተሽ መቀጠል። ከጠዋት ከእንቅልፍ የተነስቼ ማታ ልጆች ስላሉ ህፃን ልጅ ደግሞ አለኝ። አሁን በተለይ እሱን ማታ አስተኝቼ መዝገብ እሰራለሁ። የቀጣዩ ቀን የምትሰሩ የምርመራ መዝገብ፣ የውሳኔ መዝገቦች ይኖራሉ። እሱን ሰርቼ ወይ ልጁ ይነሳብኝና ሳልሰራው ቀራለሁ። ከዛ በኋላ ጠዋት ተነስቼ በሌሊት 11 ሰዓት ተነስቼ የቀረኝ መዝገብ እሰራለሁ። ልጆች ከእንቅልፋቸው እንዲነሱ አደርግና ልብሶቻቸውን አለባብሼ ወደ ትምህርት ቤት እንዲሄዱ አደርጋለሁ። ከዛ ያው ሰዓት ይደርሳል፣ የስራ ሰዓት፣ ወደ ስራ ትመጫለሽ ማለት ነው። እዚህ በስራ ሰዓት ስትሰሪ ውለሽ ውዬ ወደ ቤት እሄዳለሁ። 11 ሰዓት 11 ሰዓት ከሩብ እስከ ተኩል ባለው ማለት ነው። ከዛ በኋላ ህፃኑ ልጅ ስላለ ሞግዚቷ የህፃኑ ሞግዚት ስራ ትሰራል ቀን ሙሉ ማለት ነው። ልጁን ይዛል መቱል። ከዛ በኋላ እኔ ሲሄድላት ወይ ልጁን ይይዛለሁ ወይ ስራውን ይሰራለሁ ማለት ነው። ከቢሮ ከተመለስኩ በኋላ እረፍት የምትይው የለም። ማህበራዊ ኑሮ ላይ ትንሽ ገለል ትያለሽ። የሚገርምሽ ወንድም የዛው አካባቢ ነው ያለ፣ በጣም ቅርብ ነው። ከዚህ የሄድኩኝ የቤት ስራ መዝገብ ጠዋትም ተነስቼ እንደዛው ሁለት ሳምንት ሁሉ ሳንገናኝ የምንቆይበት ጊዜ አለ። ባለቤትሽ ጋር ስራ የስራ ጫናው የኔን ያህል አይበዛበትም። እሱ እና እኔ ለመዝገብሽ ሲሄድ ልጆች እንትን ሲሉ ልጅ ይዝልኛል፣ አስተኝቸው ስነሳ ህፃኑ ይነሳል። የዛኔ እሱ እኔን ጠክቶ ልጁን በማስተኛት ያግዘኛል። በቃ በብዙ ነገር ማለት ነው። በዛ መንገድ እንተጋገዛለን። በስራውም ቢሆን የምትወያዩ ነገር ይኖራል። ለእኔ እንዲህ ብሎ ባይሰራልኝም በሀሳብ ደረጃ ትነጋገሪያለሽ።
متفلقو بوتا ودفيت كاف مالت تفلقيالش يسولج يونا بوتا لي مقو ما يفلقم مجرشو مدرس تفلقيالش تكلاي فرد بيت مالوا تفلقالو زي مقرات تفلقم مدلاي اشيلا اللو لالي لشتوش ما استلالفو مالت عالشلم بلو እንዳይተውት የሚፈልጉት መሆን የሚፈልጉት ነገር አንችል ወይ በሴትነቴ በቤተሰብ አሳዳስ አህላፊነቴ ይከብደኛል ብሎ ማታው እንደለባቸው ማለት ነው። ጫናው ይኖር ይቻላል እና ሴቶች ሌሎች ሴቶችን ይችላሉ አንችልም ብለው ወደ ኋላ እንዳይሉ ነው። ማመስገን መፈልገው ታላቅ ወንድሜ ዶክተር ጎረንጎሹ ከልጅነት ጀምሮ ከ10ኛ ክፍል ጀምሮ እሱ ያስተማረኝ አብረው በትምህርት የቆየው ከዛ በኋላ ደግሞ በዲፕሎማ ስማር ከሱ ጋር ሆኜ ባለቤቱ ባንቻንግላክ ወርቁ እነሱ ጋር ሆኜ የተማርኩኝ አመሰግናለሁ። እህቶቼን ወንድሞቼን ከዛው ጭሮ ቀጥም እንደነገርኩሽ ጎረቤቴ ልጅሻለሁ እሷም አመሰግናታለሁ። የተወደዳችሁ ተመልካቾቻችን ዛሬ ምንትዋ ፕሮግራማችን ይህንን ይመስል ነበር። በዛሬው ፕሮግራማችን እንግዲህ ቀደም ሲል እንደተከታተላችሁት ከዳኛ ትርንጎ ጎሹ ጋር ያደረግነው ቆይታ በተለይ ለሴቶች ትልቅ ምክርና መልእክት ያስተላለፈችበት ይመስለኛል። በተለይ ያሰብነው ቦታ ለመድረስ ምንም እንኳን ችግር ቢገጥመንም ያን ችግር ደግሞ ከስር ከስር መፍትሄውን እያስቀመጥን ያሰብንበት ቦታ መድረስ እንደምንችል ነው ከዳኛዋ እንግዲህ የተረዳነው ማለት ነው። ይህንን መልእክት ወደ እናንተ ያደረሰን የዛሬውን ፕሮግራም እንቋጫለን። ስለተከታተላችሁና አመሰግናለን። ጤና ይስጥልኝ።